Yam Afrika. Africa. የልማት በይነ መንግስታት ኢጋድ አባል ሀገራት ወቅታዊ ሁኔታዎችን ታሳቢ ባደረገ መልኩ ተፈጥሯዊና ሰው ሰራሽ አደጋዎችን መቋቋም የሚያስችል እቅድ ሊተገብሩ እንደሚገባ የኢጋድ ዋና ጸሀፊ ዶክተር ወርቅነ ገበየው አስገነዘቡ የኢጋድ የ የአስተባባሪ ኮሚቴ ስብሰባ በአዲስ አበባ እየተካሄደ ሲሆን ስብሰባው በመጪው አርብ የድርቅ አደጋን መቋቋምና በዘላቂነት መከላከል ላይ ትኩረቱን አድርጎ በአዲስ አበባ የሚካሄደው ጠቅላላ ጉባኤ አካል ነው ጉባኤው ሁሉም የኢጋድ አባል ሀገራት ችግር ለመቋቋምና በዘላቂነት ለመከላከል እያከናወኑት ያለውን የቅር ትግበራ ሪፖርቶች ቀርበው ውይይት ይደረግበታል በጉባኤው መክፈቻ የተገኙት የኢጋድ ዋና ጸሐፊ ዶክተር ወርቅነ ገበየው ኢጋድ በቀጠናው ያሉ አርብቶ አደሮች ና ከፊል አርብቶ አደሮች ድርቅን የመቋቋም አቅማቸውን ለማጠናከር ሲሰራ መቆየቱን አውስተዋል በቀጠናው ባለፉት አራት አስርት አመታት ታይቶ የማይታወቅ ድርቅ መከሰቱን የገለጹት ዋና ጸሐፊው በዚህም በቀጠናው የምግብ ዋስትና የሚያስፈልጋቸው ሰዎች ቁጥር መጨመሩን ተናግረዋል አሁን ላይ በቀጠናው ሀምሳ ሚሊዮን ገደማ የሚሆኑ ሰዎች የምግብ ዋስትና እንደሚያስፈልጋቸውም ነው የተናገሩት በመሆኑም የቀጠናው ሀገራት አለም ላይ የተከሰቱ ያሉ ተለዋዋጭ ተጽዕኖዎችን መቋቋም የሚያስችሉ እቅዶችን ተግባራዊ ማድረግ እንደሚጠበቅባቸው ተናግረዋል የግብርና ሚኒስትር ደኤታው ዶክተር ፍቅሩ ረጋሳ በበኩላቸው በቀጠናው የተከሰተው ተደጋጋሚ ድርቅ ጎርፍና ሌሎች ከአየር ንብረት ጋር የተገናኙ አደጋዎች በማህበረሰቡ ኑሮ ላይ ተጽዕኖ መፍጠራቸውን ተናግረዋል ከዚህ አኳያ ኢትዮጵያ ችግሩን መቋቋም የሚያስችል የአቅም ግንባታ ፕሮጀክቶችን ቀርጻ ተግባራዊ በማድረግ ላይ መሆኗን ያነሱት